ሰላም ጋይስ እንዴት ናችሁ? ዌልካም ባክ ቱ ማይ ኢንትሮዳክሽን ቱ ፕሮግራሚንግ ሲሪስ። ይህ ኤፒሶድ 3 ነው። በዚህ ኤፒሶድ ላይ ስለ ኮንዲሽናልስ ነው ዲስከስ የምናደርገው። ሶ ማስተሪንግ ኮንዲሽናልስ። ኮንዲሽናልስ ምንድን ናቸው? ኮንዲሽናልስ ላይክ ትራፊክ ሲግናል ናቸው እና ኮዳችን የሚሄድበትን አቅጣጫ ይቆጣጠራሉ። እነዚህ ኮንዲሽናሎች they help us make decisions by executing different blocks of code based on specific conditions. That condition may be input from sensors or based on user input. So what are the building blocks of conditionals specifically in C#? So here we have the if, the else if and else blocks እና እያንዳንዱ የየራሱ ፈንክሽን አለው። ሁሉም አንድ ላይ ነው የምንጠቀማቸው። ኢፍ ብሎክ ምንድነው የሚያደርገው? የሰጠነው አርጊውመንት የሰጠነው ኮንዲሽናል ትሩ ከሆነ ብቻ እሱ ውስጥ ያለው ኤክስኪዩት ይደረጋል። ኤልስ ለምንድነው የሚጠቅመው? ኤልስ ቤዚካሊ የመጀመሪያው ኢፍ ያልነው ኮድ ፎልስ ከሆነ ኤልስ ወደሚለው ውስጥ ይገባል ማለት ነው። ኤልስ ኢፍ ደግሞ የመጀመሪያው ኢፍ ካልሆነና ቀጣይ የሚነግረው ኢፍ ልክ ከሆነ የሚነግረን አይነት ኮድ ነው ማለት ነው። ሶ እዚች ጋር አንድ ኤግዛምፕል ዩዜጅ አለን። አንድ ቫሪያብል ሬኒንግ ኢኳልስ ቱ ትሩ ነው የሚለው። ቫሪያብሉ ሬኒንግ ሜቢ ከሌላ ከሴንሰር ኢንፑት ነገር ሊሆን ይችላል። እዚህ ኮድ ላይ ግን ሃርድ ኮድ አድርጌዋለሁ። እሱንም ትሩ ብዬ ስታቲካሊ ታይፕ አድርጌዋለሁ ማለት ነው። ሶ ይሄኛው ኮንዲሽናል ምንድን ነው የሚያደርገው? ኢፍ ሬኒንግ ይልና ከሁለት ከርሊ ብሬስ ውስጥ ያለውን ኮድ ኤክስኪዩት ያደርጋል። እዚች ጋር ዝም ብዬ ኮመንታውት ያደረግኩት ኮድ ኮመንታውት ያደረግኩት ቴክስት ብሪንግ ዳ አምብሬላ ይሆናል። እዚህ ውስጥ ማንኛውም ፋንክሽናሊቲ ሊሆን ይችላል። ላይክ ኢፍ ኢትስ ሬኒንግ ሜቢ ፑል አውት ዲ ሼድስ ምናምን። ያ ኤልስ ደግሞ ሬኒንግ ደግሞ ፎልስ ከሆነ ወደ ኤልስ ብሎኩ ይሄዳል ማለት ነው። ኤልስ ብሎክ ውስጥ ደግሞ ምን አለ? ዌር ሾርትስ ኤንድ ቲሸርት በማይዘንበት ጊዜ የሚደረጉ ኖርማል ነገሮች this may be I don't know, maybe pulling out the shades ከቅድሙ ምሳሌ ጋር። okay, so to sum up this presentation, so what is conditionals ማለት ባጭሩ ኮዳችንን ስማርት እንዲሆን የሚረዱ ናቸው። basically reactive to different states። እናም ቢልዲንግ ብሎኮቹ ምንድን ነበሩ? if else if እና else ናቸው። they execute different code blocks based on logical conditions. ኦኬ ሶ ወደ ፕራክቲካል ኤግዛምፕሎቹ እንሂድ ማለት ነው። የባለፈውን የካልኩሌተር ኤግዛምፕሉን መልቲፕል ኦፐሬተሮችን ሰፖርት እንዲያደርግ እናደርጋለን በዚህኛው ኤፒሶድ ላይ። እሺ ሶ ወደ ባለፈው ኤግዛምፕል ስንመለስ የባለፈውን ኤግዛምፕል የውዝች ጋር ነበር የተሆነው። ሶ ይሄኛው ፕሮግራም ምንድን ነበር የሚያደርገው? ዋት ኢዝ ኤ ብሎ ይጠይቀናል። ኤን ያስቀምጣል። ቢን ይጠይቀና ቢ ያስቀምጥና ሁለቱን ደምሮ ብቻ ያሳየናል ማለት ነው። አሁን እዚህ ላይ በዚህኛው ኤፒሶድ ላይ የተለያዩ ኦፐሬተሮችን ሰፖርት እንዲያደርግ እናደርገዋለን። አንድ ግን የቀየርኩት ነገር እዚህ ኮድ ውስጥ ይሄኛው ባለፈው ኮድ ላይ ኢንት ነበረ፣ አሁን ግን ፍሎት አድርጌዋለሁ። ይህንንም ደግሞ ያደረግኩበት ምክንያት ባለፈው ለታ ኮድ ውስጥ ገብታችሁ ነጥብ ያለው ቁጥር አሁን ለምሳሌ 10.5 ሲደመር በ20 ብትሉት ኢረር ነበር የሚያመጣው ልክ 10.5 ስታስገቡት። ምክንያቱም መጀመሪያ የነበረው ይሄ ኢንቲጀር ነበረ። ዶት ዴሲማል ፕሌስ ሰፖርት አያደርግም እና ማንኛውም ዴሲማል ፕሌስ ያለውን ቁጥር ኢንፑት ስታደርጉት ኢረር ነው የሚሰጣቸው። አሁን ይሄኛው ቴስት ለማድረግ 10.5 አስገባ፣ ያው እንደምታዩት ኢረር አለው ማለት ነው። ይኸው እዚህ ጋር የሚለው ዘ ኢንፑት ስትሪንግ 10.5 was not in a correct format። ኢንት የሚጠብቀው ያለምንም ነጥብ ነው። እሺ አሁን እሱ ወደ ፍሎት ከቀየራችሁት በኋላ ሪዛልቱንም ወደ ፍሎት መቀየር እንዳደረሱ፣ ምክንያቱም የፍሎትና የፍሎት ወይ የፍሎትና የኢንት ሪዛልት ሁሌ ፍሎት ነው የሚሆነው። እሺ አሁን በዚህ ኤፒሶድ ላይ የምናደርጋቸውን ነገሮች እናውጣ። ኮንሶል ዶት ራይት ላይን ዋት ኢዝ ዘ ኦፐሬተር ብለን እንጠይቀዋለን። ኦፐሬተር ከዛ ዋት ኢዝ ዘ ኦፐሬተር ብለን ከጠየቅነው በኋላ ደግሞ ኦፐሬተሩን የሚሰጠንን እንቀበለዋለን። እሱም ደግሞ ስትሪንግ ነው የሚሆነው። ስትሪንግ ኦፒ ኢኳልስ ቱ ኮንሶል ዶት ሪድ ላይን እንለዋለን። ኤክስክላሜሽን ማርክ አስገቡበት፣ ኢረር ያ ዋርኒንግ እንዳይሰጣችሁ። ለምን እንደሆነ ኢን ፊውቸር ኤፒሶድስ እናየዋለን። ሶ ኦፐሬተርን ካደረግነው በኋላ ቤዝድ ኦን ኦፐሬተር ደግሞ ስዊች ማድረግ እንፈልጋለን ለተለያዩ ዩዝ ኬሶች። ስለዚህ ኢፍ እንልና ኦፐሬተር ኢኳልስ ቱ ለማለት በሲ ሻርፕ እና በሁሉም ቤዚካሊ
በአብዛኞቹ ፕሮግራሚንግ ላንጉጆች ውስጥ ደብል ኢኳልስ ቱ ነው የምንጠቀመው። አንድ ኢኳልስ ቱ ሴት ለማድረግ ነው፣ እዚች ጋር አሳይን ለማድረግ ነው የምንጠቀመው። ሁለት ኢኳልስ ቱ ግን እኩል ናቸው ወይ ብሎ ለመጠየቅ ነው። ስለዚህ እኩል ከሆኑ የምናደርጋለን ፕላስ ከሆነ ማለት ነው። ይሄ አሁን ፕላስ ከሆነ ኤ ይሄኛው እንትን ማድረግ እንዳረሱ ኤ ፕላስ ቢ ኢኳልስ ቱ ኤ ፕላስ ቢ ብላችሁ እዚህ ጋር መጻፍ ትችላላችሁ። ከዚህ በኋላ ላሉት ደግሞ ከዚህ በኋላ ላሉት ኤልስ ኢፍ ነው የምንጠቀመው። አሁን እዚህ ጋር ኤልስ ኢፍ ኦፒ ኢኳልስ ቱ ማይነስ። ለምንድን ነው ኦፒ ፕላስ ከሆነ ማይነስ አይሆንም። ስለዚህ ደግመን ቼክ ለምን እናደርገዋለን? ኢፍ ከሆነ ኤልስ ኢፍ የሆኑትን ተዋቸው። ኢፍ ደግሞ ማይነስ ከሆነ ደግሞ የሰጠነው መጀመሪያ ኦፐሬተር እዚህ ጋር መጀመሪያ ይሄኛውን ኦፒውን ቼክ ያደርገዋል፣ እሱ አይደለም። ኦፒ ማይነሱን ቼክ ያደርገዋል፣ እሱ አይደለም። ስለዚህ ከሱ ቀጥሎ የሚመጡት እንዳለ ኤልሲፍ ወይ ቼኑን ይተውና ቀጥታ እሱን ኤክስኪዩት አድርጎት ዝም ብሎ ከኮንዲሽናሉ ይወጣል ማለት ነው። ኦኬ ሶ ሌላም ስንቀጥል ደግመን ኤልሲፍ ኦፐሬተር ኢኳልስ ቱ ዲቪዥን፣ እነዚህ ላስታክላቸው። ማስታከል እንዳረሱ እዚህ ጋር ኦፐሬተሩ ለዲቪዥንም እንደዛው እናም ለመልቲፕሊኬሽንም እንደዛው። ኦኬ ሶ አሁን ይሄኛው ፉሊ ፋንክሽናል የሆነ ቤዚክ አርቲሜቲክ የሚሰራ ካልኩሌተር ነው ማለት የሰራ ነው። ግን አንዴ ኢንቫሊድ የሆነ ኦፐሬተር ከአራቱ ውጪ ኢንፑት ብናደርግ ደግሞ እሱንም ሃንድል ማድረግ አለብን። እሱን ደግሞ በምንድነው ሃንድል የምናደርገው? በኤልስ ኤልስ እንልና ኤልስ ውስጥ ኮንሶል ዶት ራይት ላይን እዚህ ውስጥ ኢንቫሊድ ኦፐሬተር እሺ አሁን እስኪ ይሄንን ራን እናድርገው። ሶ ዋት ኢዝ ኤ ብሎናል። 10 እና 2 10 ሲካፈል በሁለት ለመስራት ሲካፈል እናድርገውና 10 ሲካፈል በሁለት 5 ነው ብሎ ይኸው ነግሮናል። ኦኬ አሁን ደግመን ራን እናድርገው። እሺ ዋት ኢዝ ኤ 50 እና 25 ሲቀናነስ 25 50 ሲቀነስ 25 25። ሶ እንደዚህ እያለ ለሁሉም ይሰራል ማለት ነው። አንድ ሌላ ደግሞ ኤጅ ኬሱን ላሳያችሁ። የማይሆን ኦፐሬተር ብናስገባ 10 እና 20 ኦፐሬተሩ ደግሞ ኤቢሲዲ ብንለው ኢንቫሊድ ኦፐሬተር ነው የሚለን። ለምንድነው? ሁሉንም ነገር ቼክ አድርጎ መጨረሻ ላይ ኤልስ ውስጥ ሲገባ ምንም ከነዚህ ውስጥ ካልሆነ ማለት ነው፣ ከነዚህ ውስጥ ካልሆነ ኢንቫሊድ ኦፐሬተር ብለህ አውጣ ፕሪንት አድርጋለሁ። ሶ ይሄ ነው ቤዚክ ካልኩሌተር ፈንክሽናሊቲው። በቀጣዩ ኤፒሶድ ላይ ስለ ሉፕስ ምና ይሆናል። አሁን ይሄኛው ፕሮግራም እንደምታዩት አንድ ራን ካረጋችሁት በኋላ መልሱን ካሳየን በኋላ ዝም ብሎ ይወጣል፣ ይዘጋል። ሌላ ነገር ማድረግ አችሉም። በቀጣይ ኤፒሶድ ላይ እንዴት እንዲደጋገም ማድረግ እንደሚችሉ እናያለን ማለት ነው። ማንኛውም ሪኮሜንዴሽን ካላችሁ ኮመንት ሴክሽን ውስጥ መጻፍ ትችላላችሁ። ላይክ እና ሰብስክራይብ ማድረግ እንዳደረሱ፣ ቴሌግራም ቻናሌንም @ዶትኔት ዋሪየር ብላችሁ በመግባት ሰብስክራይብ አድርጉና ፍሪኩዌንት የሆኑ ብሎግ አፕዴቶችን እዛ ላይ ስለምለቅ መከታተል ትችላላችሁ ማለት ነው።